ሰላም ለእናንተው ባላችሁበት መበለው ሀገር ጉንፋን ስለያዘኝ ነው ትንሽ ድምፅ የሚቆራረጠው እና ዛሬ እንዴት ነው ፌስቡክ ላይ ፔጅ መክፈት የምንችለው የሚለውን ነገር እናያለን። በመጀመሪያ የፌስቡክ ላይታችንን እንከፍታለን። በነገራችን ላይ ልዩነቱ የፌስቡክ አካውንት ሳይሆን የፌስቡክ ፔጅ እንዴት መክፈት የምንችለው የሚለውን ነገር እናያለን አብረን ማለት ነው። በመጀመሪያ ፌስቡክ አካውንታችንን አንድ ክሊክ አድርገን እንትንለዋለን። ከዛ እዚህ ጋር እንመጣና እዚህ ጋር ሶስት ሰረዝ ያለችበትን እሷን አንዴ ክሊክ እናደርገዋለን። ክሊክ ስናደርገው እዚህ ጋር ክሊክ እናደርገዋለን። ከዛ በመቀጠል እዚህ ጋር እንደምታዩት ፔጅ የሚል አለ። እዚህ ጋር ቀስት ማድረግበት ፔጅን አንዴ ክሊክ እናደርገዋለን። ፔጁን አንዴ ክሊክ ስናደርገው እንደዚህ ያለ እንዴት ነው ፔጅ የሚከፈተው የሚለውን ነገር ለማየት ፔጅ እስከሚለው ስር ክሬት የሚላለ አንዴ ክሬት የሚለውን እንነካዋለን። ከዛ ከዚህ ከስር እዚ ጋር ያለው ማለት ነው ጌቲንግ ስታርት የሚላለ እሱን አንዴ ክሊክ እናደርገዋለን። ከዛ የፔጃችሁን ስም አስገቡ ይላል። የፔጃችሁን ስም ለምሳሌ ቆንጆ እንበለው እንደ ምሳሌ። እናንተ ግን የፌስቡክ ስማቸውን ሳይሆን የፔጁን ስም የፌስቡክ ስማችሁ እንዳለ ነው፣ ግን የፌስቡክ ፔጁን ተመሳሳይ ነው ሲሆን አንዳንድ ያስቸግራል፣ አንዳንድ ደግሞ እሺ ይላል። ግን ያው ለምሳሌ ታድለ ነው አይደለ? የኔ ስም ታድለ ከሚለው ለምሳሌ ቆንጆ ነው አይደል? እዚህ ጋር የከፈትኩት ቁጥር ብትከቱበት ችግር የለውም። ኔክስት እንለዋለን። እዛ ከዚህ በፊት ይሄ ብሎኛል። ከዛ ለምሳሌ ማን እንበለው? ሄለን። ለምን አቤል እንበለው? አቤላ ብለን ኔክስት ስንለው ካታጎሪ ያስመረጠናል። ቅድም እንዳሳዩችሁ ያው የፌስቡክ ስማችሁ እና የእንትኑ ስም ተቀራራቢ ቢሆን ጥሩ ነው። ብዙ ሰዎች ስማቸውን እንት እንዲሉ ማለት ነው፣ ከእናንተ ስም ጋር ተመሳሳይ እንዲሆን። ከዛ ካተጎሪ እዚህ ጋር ስመርጠናል። ፔጁ ለምንድን ነው እንትን ማለት የፔጁ ሚና ምንድን ነው የሚለውን ነገር ነው እዚህ ጋር የምንመርጠው። አድ ካታጎሪ የሚለውን አንዴ እዚህ ጋር ያያችሁትን ካታጎሪ እዚህ ጋር ካታጎሪ የሚላለ እሱን አንዴ ክሊክ ስናደርገው ፐርሰናል ብሎግ ማለት ያው እንደነ ጌቱ ተመስገን፣ እንደነ ዶክተር አብይ፣ እንደነ በጣም ታዋቂ የሆኑ የፌስቡክ ሰዎች አሉ። እንደነሱ ለመክፈት ነው። ፕሮዳክት ኤንድ ሰርቪስ ያው ምርታችሁና አገልግሎታችሁን ለማስተዋወቅ ነው። ፐርሰናል ብሎግ ኮሌጅ እና ዩኒቨርሲቲ፣ ለምሳሌ አዲስ አበባ ዩኒቨርሲቲ የራሱ የፌስቡክ ፔጅ አለው ምናምን ሲባል እንደዚህ ነው የከፈቱት ማለት ነው። ሺፒንግ ኤንድ ሪቴለር ሻጭና ቸርቻሪ እንደሚባለው እንደዛ ማድረጋችሁ እቃ ምናምን ለማስተዋወቅ ምናምን ጀስት ፎር ፈን፣ እኛ ለፈታን የፈለግ ነው። ራሳችሁን በሙዚቃ በምናምን እንትን ለማለት ስትፈልጉ ጀስት ፎር ፈን፣ እኛ እንደ ምሳሌ ወሰድነው ጀስት ፎር ፈን የሚለውን እንምረጥ። መረጥን። ከዛ እዚ ጋር አስመርጦናል አንድ ጊዜ። ከዛ እዚ ጋር እንደምታዩት ሙዚቃ አለ፣ ሄልዝ ያለ ግሬስ ስቶር። ልክ ይህንን ክሊክ ስታደርጉት ብዙ ምርጫዎች አሉ ማለት ነው። ከዚህ በፊት ያለው እዚ ጋር ያልተጻፉትም እንዲያስመረጥ ነው። ኔክስት እንለዋለን። ኔክስት ስንለው የሚመጣ ዝርዝሮች አሉ። ከስር ነው ኔክስት የምንለው። ኔክስት እንዳልነው የሚመጣ አለ። እዚህ ጋር ዌብሳይት እንጨምራለን። ዶት ምናምን ብላችሁ ማስገባት ትችላላችሁ። እኔ ለጊዜው ዌብሳይት ስለሌለኝ ባትከቱበትም፣ ዌብሳይት ከሌለ ቢኖራችሁ ባይኖራችሁም ችግር የለው፣ ቢኖራችሁ ተመራጭ ነው። ዌብሳይት እንዴት ነው የሚለውን ነገር ሌላ ጊዜ ደግሞ አሳያችኋለሁ። እንዴት ነው ዌብሳይት እዚህ ጋር ማስገባት የምንችለው የሚለው አሳያችኋለሁ። አሁን ለጊዜ ዌብሳይት ስለሌለን ኔክስት እንለዋለን። እዚጋ ሁለት አይነት ፎቶ አለ።
ፕሮፋይል ፎቶ እና ከኋላ የግርግዳ ወይም ደግሞ ፎቶ ሁለት አይነት አለ። እዚህ ጋ በመጀመሪያ የምናስገባው ምንድን ነው? እዚህ ጋ ያቀበብኩበትን ፕሮፋይል ፒክቸሯን አንዴ የመደመር ምልክቷን ጠቅስ እናደርጋት። ቴክ ፎቶ እና አፕሎድ ፎቶ፣ እኛ ያዘጋጀነው ፎቶ አለ። አፕሎድ ፎቶ የሚለውን ጫን ስናደርጉ የሚዘረዘሩ ነገሮች አሉ። ጀስት ፎር ፈን ስለሚል ይህንን ፈን የሆነ ነገር ክሊክ እናደርጋለን። ከዛ ጀስት ደን እንለዋለን። ከዛ ፕሮሰስ አድርጎ 100% እስከሚሆን ድረስ እንጠብቃለን። ፔጅ በነገራችን ላይ በጣም ቀላል ነው አከፋፈቱ እንደምታዩት። ከዛ እዚጋ አይ ፎቶ አላስገባ ምናምን የምትሉ ደግሞ ከሆነ ስኪፕ የሚላለ እዚጋ ስኪፕን እዚጋ ነክታችሁ ማሳለፍ ትችላላችሁ ማለት ነው። አሁን ግን እኛ ፎቶ ለማስገባ ነው። እዚጋ አድ ፎቶ አለ፣ እሱን አድርገን ማስገባት እንችላለን ማለት ነው። ከዛ ደን ብለን ጨረስም ማለት ነው። ፎቶ አስገብተን ምናምን ነገር ከዛ እዚጋ ክሬት አክሽን በተን ከሚለው ስር ፕሮሞት እንትናችሁን ፔጃችሁን ለማስተዋወቅ አንዴ ክሊክ እናደርገዋለን። ይህን እንጠብቃለን እስከሚከፍት። እዚህ ጋ ያው እንደምታዩት ጌቲንግ ሞር መሴንጀር ኦር በዋትሳፕ እና በመሴንጀር ማስተዋወቅ ትችላላችሁ። ፕሮሞት ዩር ፔጅ እዚህ ጋር ማስተዋወቅ ለስንት ቀን ነው አድቨርታይዚንግ እንትን መግባት ያለበት እና የሚለውን ነገር ለስልሳ ቀን ነው ወይስ ብዙ ጊዜ እዚህ ጋር ምንድን ነው የፔጃችሁን እንትን ለስንት ቀን ፌስቡክ ራሱ ያስተዋውቅላቸዋል ነው ለስንት ጊዜ ነው ማስተዋወቅ የምትፈልጉት ይላል። ከዛ እዚህ ጋር ያለውን 60 ቀን የሚለውን እስከ 60 ቀን ነው፣ ከ60 ቀን በላይ ነው፣ ከ70 ቀን በላይ ነው ምናምን የሚለውን ነገር ብዙ ጊዜ ከ90 ቀን በላይ እንዲተዋወቅ ስለምንፈልግ እኛ ከ90 ቀን በላይ የሚለውን መርጠንለታል። እንመለሳለን። እዚህ ጋር እስቲ ከፍተን ይህንን እንዴት ነው የሚለውን እስቲ ከፍተን ስናየው እንዴት ነው በዋትሳፕ እዚህ ጋር ያው ኢትዮጵያ ውስጥ ስላለን ያላችሁበትን ሀገር ያስመርጣችኋል። እዚህ ጋር ገብታችሁ በዋትሳፕ ፔጃችሁ እንዲተዋወቅ ከፈለጋችሁ ማለት ነው። እዚህ ጋር ገብታችሁ ኢትዮጵያ የሚላለ ኢትዮጵያን ሰሌክት አድርገን ያላችሁበትን ሀገር ለምሳሌ ቻድ ቢሆን፣ ቺሊ ቢሆን፣ ቻይና ቢሆን ያላችሁበትን ሀገር ትገቡና እንትን ትላላችሁ። የእኛ ሀገር ችትና ችት ኢትዮጵያ የሚለውን አንዴ ክሊክ እናደርገዋለን። ዋትሳፕ ክፈቱ ነው የሚለው ደን። ለጊዜው ዋትሳፕ አልከፈትንም፣ ያው እዚህ ጋር እንድታውቁት ነው። ከዛ ኔክስት የሚላለ ከዋትሳፕ ጋር አገናኙት ነው የሚለው። ይህንን እንድታዩልኝ ስለፈለግኩ ነው። ባክ እቺ የሮ ምልክቷን እቺኛም ማለት ነው የሮ ምልክቷን አንዴ ክሊክ አድርገን ወደኋላ እንመለሳለን። ፕሮሞት የሚለውን ለማየት ስለተፈለገ ነው። እዛ ያው እንጠብቃለን ወደኋላ እስከሚመለስ ድረስ። እሺ፣ ከዛ ደግሞ ፕሮሞት የሚለውን አየን። ከዛ ፖስት የሚለው ለምሳሌ ፖስት ለማድረግ በፔጃችሁ ላይ በአቤል ፔጅ ላይ ፖስት ለማድረግ ዝም ብለን ቆንጆ ብለን ፖስት ቆንጆ ዝም ብለን ሀይ ብለን ፖስት ለማድረግ ፖስት የሚላለ ፖስት ስታደረጉ እዚህ ጋር ያው ብዙ ሳይቋል እዚህ ጋር ከስር ከፖስቱ ስር ማለት ነው እዚህ ጋር ከፎቶና ቪዲዮ አንድ ላይ ሆኖ ሎኬሽን ጠቅሳችሁ ፊሊንግ ጠቅሳችሁ ማለት ያው ፊሊንግ ሲባል አንዳንዴ ሳቲስፋክሽን የምትሆኑበት ጊዜ አለ። ያው
ፌስቡክ ብዙ ሰው ስለሚጠቀም ያውቀዋል ምናምን ምናምን ታውቁታላችሁ ብዬ አስባለሁ። ጎቱ ጎ ሊቭ በመሄድ ላይ ሆናችሁ በነገራችን ላይ ፌስቡክ ላይ ማለት ነው እንትን አለው ጎ ሊቭ የሚለው ያው ሊቭ ገብታችሁ እንትን ማለት ትችላላችሁ። ክሬት ጆብ ስራ ለማስተዋወቅ ጌት መሴጅ መሴጅ ለመጻጻፍ እነዚህ አምስት አንድ ሁለት ሶስት አራት አምስት ኦፕሽኖች አሉ። እሱን እንትን ብላችሁ እዚጋ ፖስት የምትላለች ፖስት የምትለው ነክታችሁ ፖስት ማድረግ ትችላላችሁ ማለት ነው። ወደ ኋላ እንመለስ። እዚህ ጋር ምንድነው ኪፕ ኤዲቲንግ፣ ያው ፖስት ያደረጋችሁትን ነገር እነዚህ የምታዩቸው ነገሮች አሉ። እነሱን ተጠቅማችሁ እንትን ማለት ትችላላችሁ፣ መፖስት ትችላላችሁ ማለት ነው። እዚህ ጋር ጽሁፍ ነው። ቀጥሎ ፎቶ አለ። ፎቶ ለምሳሌ ለምሳሌ ሰብስክራይብ አድርጉ የሚለው አንዴ ክሊክ እናደርገው ነው። ኔክስት ስንለው በዚህም ፖስት ማድረግ ትችላላችሁ ማለት ነው። ያኛው በጽሁፍ ነው፣ ይሄ ደግሞ በእንትን ነው በይበልጥ ያኛው በጽሁፍ ሲሆን ይሄኛው ደግሞ በፎቶ የተደገፈ ፖስት ለማድረግ ነው። እዛ እዚጋ ገብታችሁ መጻፍ ትችላላችሁ። ያው ፖስት እዛ ጋ ያው እንትን ነው እዚያ ፖስት ፎቶ ፖስት ለማድረግ ማለት ነው። የመጨረ የሶስተኛው ጋር አንድ ሁለት ሶስት አራተኛው ጋር ስንሄድ ፔጅ ኤዲቲንግ ለምሳሌ ስም ለመቀየር ፈን ጀስት ፎር ፈን የሚለውን ለመቀየር እዚህ ጋር የዌብሳይታችሁን እንትን አፕዴት ለማድረግ ዌብሳይታችሁ ለምሳሌ ዩኒቨርሲቲ ቅድም ያስመረጠን አለ አይደለ፣ እዚህ ጋር ወደዚህ መቀየር ትችላላችሁ እዚህ ጋር ገብታችሁ ማለት ነው። እኛ ግን አሁን ለመቀየር አሳብ ስለሌለን እዚያ ነው። ከዛ እዚጋ ዌብሳይት ዲስክሪፕሽን የሚለው ያው ስለ ፔጁ ለመግለጽ ነው። እዚያ ቅድም እንዳልኳችሁ ስልካችሁን ማስገባት ትችላላችሁ፣ ኢሜይላችሁን፣ ሎኬሽናችሁን፣ አንዳንድ ያላችሁበትን እንትን መች መች ነው የምትገኙበት ምናምን የሚለውን ነገር ለመጥቀስ ነው። እዛ እዚጋ ከቨር ፔጅ ማስገባት እንችላለን። ቅድም ፕሮፋይል ያስገባ ነው። አሁን እዚህ መተን እንደምሳሌ እዚህ ጋር እንድታዩልኝ ስለፈለግኩ ነው። ለምሳሌ ይችን ልጅ ዝም ብለን ክሊክ አድርገን ደን እንበለው 100% እስከሚሆን ድረስ። ለምሳሌ ይህንን ሰው ዝም ብለን ደን እንበለው። ያቺ ከኢንተርኔት ላይ ስለወረደች ነው ያለችው። ፕሮሰስ አድርጎ 100 እስከሚጨርስ ድረስ እንጠብቀዋለን። ይኸው ገብቷል ማለት ነው። ከዛ ሴቭ ቼንጅ ከቨር ፔጅ ከኋላ ያለ ነው። ያው እዚህ ጋር እንደምታዩት አሁን ቆይ ይመጣል። ያው መጥቷል ማለት ነው። ሪፍሬሽ አድርገው ከዛ የመጨረሻው ምንድነው ቪውስ ቪውስ ያው ስለ ፔጁ አያችሁታ፣ ፔጅ እንዴት እንደተከፈተ። ከዛ ፔጁ ይሄን ስለና እንዴት ነው ጓደኞቻችን ታዲያ ተደራሽ የምናደርገው የሚለውን ነገር እናያለን። ተደራሽ የምናደርገው እዚህ ጋር ቪውስ ያው የተፖሰቱ ነገሮች ምናምናም ለማየት እንደሆነ አስረድቻችኋለሁ። እንዴት ነው ታዲያ ጓደኞቻችንን መድረስ የምንችለው የሚለውን ነገር እዚህ ጋር ክሬት ፖስት የሚል አለ። ቅድም የነገርኳችሁ ነው፣ ያው ተመሳሳይ ነው። እዛ ጋር ስላስረዳዎች ችግር የለውም። እዚህ ጋር ኢንቫይት ፍሬንድ የሚል አለ። እነዚህ የምታያቸው ኢንቫይት ፍሬንድ የፌስቡክ ጓደኞቻችሁ ሆነው እናንተ ፔጅ እንደከፈታችሁ እንዲያውቁላችሁ ስፈልጉ ኢንቫይት ፔጅ የሚል አለ። ኢንቫይት ፔጅ አንዴ ክሊክ ስናደርገው የፌስቡክ ጓደኞቻችሁን ዝርዝር ያመጣል ማለት ነው። አሁን የኔ 4664 ሰው ነው። 4600 ጓደኞቼ የፌስቡክ ፔጅ ከፍች ያለው ምናምን ብለን ለማሳወቅ ፎሎ እና ላይክ እንዲያደርጓችሁ እዚጋ ሳጥኗለች። እሷኑ ክሊክ እያደረጋችሁ እንትን ትላላችሁ ማለት ነው። እነሱ ጋር ኖቲፊኬሽን ይደርሳችኋል። ክሊክ ታደርጉና ልክ ክሊክ አድርጋችሁ ማማን ነገር እንደሚደርስ እርግጠኛ ስትሆኑ እዚጋ መታችሁ ሴንድ ኢንቫይት የሚላለ
እሷን አንዴ ጫን እናረጋታለን ለነዛ ሰዎች ይደርሳቸዋል ማለት ነው። እዚህ ጋር ሰጀስትድ ግሩፕ የሚላለ ተዛማጅነት ያላቸው ፈን የሆኑ ግሩፖች ናቸው። እነሱ ጋር ጆይን አረጋችሁ ማስተዋወቅ ትችላላችሁ። እዚህ ጋር ከእናንተ ጋር ተመሳሳይ የሆኑ እንትኖች ናቸው፣ የፔጆች ናቸው። ያው እንደምታዩት ሰዎች ወደ እናንተ ግሩፕ ለመግባት እቺን ጆይን እያሉ ነው የሚያገኛችሁ ማለት ነው፣ ወደ እናንተ ግሩፕ ለመግባት። ያው እዚህ ጋር የመጣው ለምንድን ነው? ተመሳሳይ ከኛ ጋር ፈን ስለሆነ ነው ማለት ነው። እስካሁን ድረስ የፖስት ነው ወይም ደግሞ እንትን ያልነው ክሬት ያደረግነው ይሄ ነው። እና እንዴት ነው ማለት እንዴት ነው እንትን አድሚን መስጠት ምንችለው ለሰዎች ኢንቫይት ማድረግ ምንችለው የሚለውን ነገር እና ብዙ ጊዜ የሚያስቸግረው ምንድነው ሊንኩ ምኑ ጋ ነው የሚለውን እናያለን። በመጀመሪያ እዚች ጥግ ላይ የሴቲንግ ምልክት አለች። እሷኑ አንዴ ክሊክ እናረጋታለን እቺን ሴቲንጓን። ከዛ እዚጋ ጀነራል የሚል አለ። እዚጋ ጀነራል የሚለው እንትን ነው ጀነራል የሚለው ያው ከዚህ ጋር እንደምታዩት ፒን አበብ አለ፣ አድ ፔጅ ፌቨሬት፣ አንዳንድ ፔጆችን አለ ማድረግ። ፒን አበበ ሲል ያው ማስታወቂያ ሆና እንድትቀመጥ ሌላ ፖስቶች ሲፖሰቱ ከእሷ አልፎ እንዲፖሰቱ ማለት ነው። ከዛ ቆይንን እንመለስበታለን። ሜሴጅ የሚለው ወደ እናንተ ፔጅ የጻፉ ሰዎች የሚገባበት ቴክስት። ይህን እንደምታዩት ያው የተለያዩ እንትኖች አሉ። እዚህ ውስጥ ነው የምታዩት ቴክስት ሲጻፍላችሁ ማለት ነው። ሰዎች ይህንን ፔጅ ኖቲፊኬሽን ኦን ፌስቡክ፣ ያው በፌስቡክ ሊደርሰን ይችላል። ያው ፌስቡክ ስላል በመሴጅ በኢሜይል ቅድም ስንገት ነገር ነው እና እዚህ ጋር በዋትሳፕ ቅድም ዋትሳፕ ክተቱ ብሎ ነው የለ ዋትሳፕ እናንተን አገናኙት ነው የሚለው። ከዛ እዚህ ጋር መተን ፔጅ ሩልስ የሚለው ያው አድሚን ለመስጠት ነው። ለምሳሌ አድሚን ሲሰጥ ፌስቡክ ላይ የፌስቡክ ፔጃችሁ ላይ እዚህ ጋር አድ ፐርሰን ኦን ቱ ፔጅ የሚላለ እሱን ክሊክ ስናደርገው ከዚህ ውስጥ ያስመረጠናል። ለምሳሌ አንዱን ራንደምሊ እንምረጠው። የመጀመሪያው ላይ ያለውን ስናደርገው ብዙ ጊዜ እንትን እዚህ ጋር መጠንቀቅ ያለባችሁ ነገር አድሚን ስትሰጡ ልክ ልትሰጡ ስትሉ ፓስወርዳችሁን አስገቡ ይላል፣ እናንተ መሆናችሁን ለማረጋገጥ ማለት ነው። ከዛ እዚህ ጋር ፓስወርድ አስገብቼ ላሳያችሁ። የፌስቡካችሁን ፓስወርድ ነው የምትሰጡት። ከዛ እዚህ ጋር አሁን ይሄ ሰው አድሚንነቱ እየተወሰነ ነው ማለት ነው። አድሚን ኤዲቶሪያል፣ አንዳንድ ፖስቶች ሲላኩ ፒን ብሎ የሚቆም የለም እንደዛ እንዲሁም ማለት ነው። ማንዳቶሪ ያው አድቨርታይዚንግ አናሊሲስ፣ ስለ ፔጁ አንዳንድ ነገር ምናምን ብቻ። አድሚን እዚህ ጋር ስትነኩት ያው ጠቅላላ እነዚህን ከስር የተዘረዘሩትን ስልጣን እንትን ይላል ማለት ነው። ከዛ ልክ አድሚን ሰጥታችሁ እንደጨርሳችሁ አድ የሚለውን አንዴ ክሊክ ታደርጉታላችሁ ማለት ነው። ይኸው አድሚን ተሰጠው። አድሚንነቱን አነሳለሁ ምናምን ደግሞ ማንሳት ምናምን ስትፈልጉ እዚህ ጋር ሪሙቭ የሚላለ እዚች ጋር ማለት ነው። ሪሙቭ የምትላለች እሷን አንዴ ክሊክ ስታደርጓት ይነሳል ማለት ነው። እኛ ስለማንፈልገው ሪሙቭ እንበለው። በቃ ተነስቷል ማለት ነው እንትኑነቱ። ከዛ ፔጅ ፒፕል ኤንድ ማማን ናቸው ፒፕል ሁ ላይክ ዚስ ፔጅ፣ እነማን ገብተው የእኛን ፔጅ አዩት ምናምን የሚለውን ነገር እዚስ ገብተን ነው የምናየው። እዛ ፔጅ ሰፖርት ከፌስቡክ ጋር አንዳንድ ጥያቄ ምናምናም ሲኖራችሁ እዚህ ውስጥ ገብታችሁ ትጽፋላችሁ ማለት ነው። በስተ መጨረሻ በቃ
ይሄን ላረጋችሁ ምናረጋችሁ ምናረጋችሁ ግን አስጠላችሁ እንትኑ ፔጁ ማለት ነው። ለመዝጋት ስትፈልጉ ፐርማነንትሊ ዲሊት አቤል ሚላለ እቺን ክሊክ ስታረጉ እንትን ይሆናል ማለት ነው። ፔጁ ይጠፋል ማለት ነው። ፔጁን ዘጋችሁ ወይም አጠፋችሁ ብለን እናስባለን። ይሄ ነው የፌስቡክ ፔጅ አከፋፈት፣ ይሄንን ይመስላል። ያው በጥሞና ረጅም ሰዓት ነው የወሰድኩባቸው። በጥሞና ለእናንተ ተብሎ ያው ዲቴል እንድታውቁ ስለፈለግኩ ነው። አመሰግናለሁ። ዩቲዩብን ሰብስክራይብ በማድረግ ቤተሰብ እንድትሆኑ ጠይቃለሁ። ማንኛውም ጥያቄ ስለ ፔጅ ካላችሁ መጠየቅ ትችላላችሁ። ሰብስክራይብ ለሌላ ሰዎች እንዲደርስ ሼር በማድረግ ቤተሰብ እንድትሆኑ ጠይቃለሁ። አመሰግናለሁ። ባባይቻው። በሌላ ጊዜ ደግሞ እንዴት ነው የፌስቡክ ሪኩዌስትን ወደ ፎሎወርስ መቀየር የሚቻለውን በሚለውን ደግሞ በሚቀጥለው ቪዲዮ ላይ ይዤ ቀርባለሁ። አመሰግናለሁ። ባባይቻው። ቻው ቻው።